بسم الله وولد ومن فس قدوس أهدو أملاك آمين آمين دمن والاتشو سيابين نسكن دمن سنبتاتشو سيابين نسكن مراتو بزوي هنا بچرنتو يسب السبن اكزيابهير سمو يتمسقنيون آمين تكتاتا يتمرتاتشن رئيس مستيرس القاوي يميلنو እግዚአብሔርን አጋዥ አድርገን የ12ኛውን ቀን ትምህርታችንን እንጀምራለን። ወደ ትምህርቱ ከመግባታችን በፊት ምስጢርን የሚገልጥ እግዚአብሔር ነው። ምስጢርን የሚገልጥ አምላክ ዛሬም በሰማያት አለ። ራሱን ለኛ ያብራራልን ዘንድ በተገለጠልን መጠን ደግሞ እንሰግድለት ዘንድ ጸጋውን ይልክልን ብርታቱን ከኛ ጋር ያኖርልን ፍቅሩንም ደግሞ ይጨምርልን ዘንድ እንጸልያለን። አቤቱ አምላካችን ሆይ እናመሰግናለን። ስላንተ ለመስማት፣ ስላንተ ለማሰብ፣ ስላንተ ለመናገር፣ ስላንተ ለመዘመር፣ ስላንተ ለመመስከር፣ ስላንተ ለማሰላሰል፣ ስላንተ ለመደነቅ፣ ስላንተ ለመገረም ባሪያዎችህን ስለሰበሰብከን እናመሰግናለን። አሜን። ጌታ ሆይ እንደ ቸርነትህ መጠማታችንን ያየህልን ለመጠማታችን ያዘንክለት ለመጠማታችንም ዘላለማዊ መልስ የሰጠህው ጌታ ከልብና መሰግነሃለን። አሜን። ስለዚህ ቀን ከዚህ ቀን በፊት አይተነው ስለማናውቀው ዛሬ ስላልነው ስጦታችን በእውነትና መሰግነሃለን። አምላክ ሆይ እንደቸርነትህ ባሪያዎችህን በመልካም እንድታስበን በደላችንን ሁሉ በጸጋ ይቅር እንድትል ነፍሳችንን ስጋችንን መንፈሳችንን ሁሉ ለመምጣት ቀን የተጠበቀ እንድታደርግልን አቤቱን ማልደሃለን። አሜን። ጊዜው ሰዓቱ ሁሉ ለአንተ ክብር ለኛ በረከት ይሁንልን። አሜን። ለባሪያዎችህ ራስህን እንድትገልጽልን ሰው በመሆንህ ምስጢር ደግሞ መደነቅ በነፍሳችን እንድትሞላብን እንጠይቃለን። አሜን። በአንድ ልጅህ በኢየሱስ ክርስቶስ በርሱ ያለ ክብር ጽን ለአንተ ይገባሃል። አሜን። ከርሱ ጋራ ከመንፈስ ቅዱስም ጋራ ትክክልም ይሆን ዛሬም ዘወትርም ለዘላለሙ አሜን። አሜን። እግዚአብሔር ይመስገን። ምስጢረ ስጋዊ ማለት ሰው የመሆን ምስጢር ማለት ነው። የእግዚአብሔር ልጅ ወደ ምድር የወረደበት እኛን ደግሞ ወደ አርያም ከፍ ያደረገበት ምስጢር ነው። እኛ ሰው ሆነን ተፈጥረናል። እኛ ዛሬ ራሳችንን ከምናገኝበት ቤተሰብ ተወልደናል። እኛ ለመኖር ወደዚህ ዓለም መጥተናል። እርሱ ብቻ ሞትን ዓላማ አድርጎ ወደዚህ ዓለም መጥቷል። ከጌታችን ከኢየሱስ ክርስቶስ በቀር ሞትን ዓላማ አድርጎ ወደዚህ ዓለም የመጣ ማንም የለም። እግዚአብሔር ይመስገን። ጌታችን በአዲስ ኪዳን ስጋ ለብሶ ቢገለጥም የአዲስ ኪዳን መገለጡ ልዩ ክስተት ነው እንጂ የመጀመሪያው ክስተት አይደለም። ቤተልሔም ለእርሱ የመገለጡ ስፍራ ነው እንጂ የህልውናው መነሻ አይደለም። ለኛ የትውልድ ቦታችንና የትውልድ ቀናችን መነሻችን ነው። ቤተልሔም ግን ለርሱ አንድ የመገለጥ አንድ የአስተርእዮ ስፍራ ነው። እግዚአብሔር በተለያየ መንገድ ራሱን ለሰው ልጆች አብራርቷል። ለምንድን ነው እግዚአብሔር ራሱን ለሰው ልጆች የሚያብራራው ስንል የመጀመሪያው እውነት ስለሆነ ነው። እግዚአብሔር በብርሃን የሚመለክ አምላክ ነው። በጨለማ በመጋረጃ የሚመለክ ሰይጣን ነው። እግዚአብሔር ታውቆ ሲመለክ ሰይጣን ደግሞ ተሰውሮ ይመለካል። እግዚአብሔርን ስናውቀው እናመልከዋለን፣ ሰይጣንን ስናውቀው እንክደዋለን። በመታወቅ የሚከብር እግዚአብሔር ብቻ ነው። ለምን ስንል እግዚአብሔር የማይጨልም ብርሃን፣ እግዚአብሔር የማይታበል
እውነት ስለሆነ ነው። ስለዚህ እግዚአብሔር ራሱን የሚገልጠው ለምንድን ነው ስንል እውነት ስለሆነ ነው። በመታወቅ መመለክ የሚወድ አምላክ ስለሆነ ነው። ይህ ብቻ አይደለም፣ እግዚአብሔር ራሱን የሚገልጠው ለምንድን ነው ስንል ራሱን የሚገልጠው ለምንድን ነው ስንል ራሱን ካልገለጠ በስተቀር የፍጡር ፍለጋ ሊያገኘው ስለማይችል ነው። ስለዚህ አስተርእዮ እኛን የሚያግዝ ነው። አስተርእዮ ራሱን ለእኛ ያብራራበት መንገድ ነው። በብሉይ ኪዳን ዘመን በጥንተ ተፈጥሮ አንስቶ እግዚአብሔር በመፍጠር፣ እግዚአብሔር በማስተዳደር፣ እግዚአብሔር በነቢያት፣ እግዚአብሔር በሕግ፣ እግዚአብሔር በስርዓት፣ እግዚአብሔር በምሳሌዎች ራሱን ገልጧል። የመጨረሻውና እኩያ የሌለው አስተርእዮ ግን ሰው በመሆኑ ሥጋ በመልበሱ ራሱን ለእኛ ያብራራበት ነው። ለዚህ ነው የክርስቶስ ተዋህዶ ታላቅ ምስጢር የተባለው። ታላቅ ምስጢር የተባለው በአዲስ ኪዳን ዘመን ምንም እንኳን ሥጋ ለብሶ ቃል ሥጋ ሆኖ ቢገለጥም በብሉይ ኪዳን ዘመንም የቃልነቱን ተግባር ሲሰራ ይኖረው። ስለዚህም በነቢያት አንደበት ራሱን ይገልጥ የነበረው ራሱ ክርስቶስ ነው። ገና ዘፍጥረትን ስንገልጥ የመጀመሪያውን የመጽሐፍ ቅዱስ ገጽ፣ የመጀመሪያውን የመጽሐፍ ቅዱስ ምዕራፍ፣ የመጀመሪያውን የመጽሐፍ ቅዱስ ቁጥር ስንመለከት እግዚአብሔር ወልድን እናገኛለን። ብርሃን ይሁን በማለት በይሁን ቃሉ ይህንን ዓለም የፈጠረው እሱ ነው። ሥጋ በመልበስም በኃጢአት የተበላሸውን ዓለም ሊያድሰው የመጣው እሱ ራሱ ነው። እግዚአብሔር ይመስገን። አዎ መዳናችን በተፈጠርንበት እጅ እንዲሆን በስላሴ መንግሥት ተወሰነ። ያቦካን የእሱ እጅ ነው። የእሱ እጅ ተቸንክሮ መዳን አለብን። በብሉይ ኪዳን ዘመን እግዚአብሔር ወልድ ለመምጣቱ ሕዝብን አሰናድቷል። ይህን ያህል ዘመን መሰናዶ ለምን አደረገ? ጌታ የሚያልፈው በጎዳናው ቢሆን ኖሮ የአንድ ወር ዝግጅት ይበቃ ነበረ። የአንድ ዓመት ዝግጅት ይበቃ ነበረ። ጌታ የሚያልፈው በሰው ልቦና ነው። የሰው የልቦና ተራራ ቶሎ አይናድም። የሰው የውስጥ ሸለቆ ቶሎ አይሞላም። የሰው ጠመዝማዛነት ቶሎ አይቀናም። የሰው ሸካራነት ቶሎ አይለሰልስም። ስለዚህ ለአበው በተስፋ በምሳሌ፣ ለነቢያት በትንቢት በሱባኤ ራሱን ገለጠ። ለመምጣቱ ሕዝብን አዘጋጀ። ልብ አድርጉ፣ 5500 ዘመን ኢየሱስ ክርስቶስ ናፍቆት ነበረ። 5500 ዘመን የተናፈቀ እንግዳ የለም። እርሱ ብቻ ነው የተናፈቀው። እሱ ከናፍቆት ነፃ አይደለም። ወደዚህ ዓለም መጥቶ 33 ዓመት ከሶስት ወር በሥጋ ቆይቶ ካረገ በኋላ በዓመቱ ክርስቲያኖች ነጭ ልብስ ለብሰው ተራራ ላይ ሆነው ጌታ ይመጣል እያሉ መናፈቅ ጀመሩ። ስለዚህ የሰው ልጆች እሱን ያልናፈቁበት ደቂቃና ሰከንድ የለም ማለት ነው። አዎ የብሉይ ኪዳን አማኞች እሱን ናፈቁ። በመምጣቱ ሞትን አገደላቸው። ዛሬ የምንናፍቀው ደግሞ የዓለምን መከራና ስቃይ እንዲያግደው ነው። አንዳንድ ጥያቄዎች እሱ ካልመጣ የማይመለሱ ናቸው። ስለዚህ ኢየሱስ ክርስቶስ
በብሉይ ኪዳንም በአዲስ ኪዳንም የሚናፈቅ እንግዳ ነው። የዘመናት ጥማት ነው። ባለፈው ጊዜ በፋሲካው በግ ውስጥ ኢየሱስ ክርስቶስን ለማየት ሞክረናል። ዛሬ የምናየው ደግሞ ባህርን በመሻገር ኢየሱስ ክርስቶስን እናየዋለን። አንደኛ ቆሮንቶስ ምዕራፍ 10 ቁጥር 1 ጀምሮ ወንድሞች ሆይ ይህን ታውቁ ዘንድ ወዳለሁ አባቶቻችን ሁሉ ከደመና በታች ነበሩ ሁሉም በባህር መካከል ተሻገሩ ሁሉም ሙሴን ይተባበሩ ዘንድ በደመናና በባህር ተጠመቁ ያን ሁሉም ያን መንፈሳዊ መብል በሉ ሁሉም ያን መንፈሳዊ መጠጥ ጠጡ ይከተላቸው ከነበረው ከመንፈሳዊ አለት ጠጥተዋልና ያም አለት ክርስቶስ ነበር ይላል። እግዚአብሔር ይመስገን። አባቶቻችን ሁሉ ከደመና በታች ነበሩ ሁሉም በባህር መካከል ተሻገሩ ሁሉም ሙሴን ይተባበሩ ዘንድ በደመናና በባህር ተጠመቁ። የእስራኤል ልጆች ከግብጽ ምድር ከባርነት ቤት በፋሲካው በግ ወጡ። 9 ተአምራቶች ተደርገዋል። 10 ተአምራቶች ተከናውነዋል። 11ኛው በቀይ ባህር ውስጥ ፈርዖንና ሰራዊቱ መስጠም ነው። እነዚህ ሁሉ ተአምራቶች እስራኤልን ከግብጽ አላወጡ። አንድ በግ ታርዶ ግን ነፃ ወጥተዋል። እግዚአብሔር ይመስገን። ልብ አድርጉ፣ መዳን የተፈጸመው በተአምራት አይደለም፣ መዳን የተፈጸመው በመስዋዕትነት ነው። የጌታችን የኢየሱስ ክርስቶስ ሞቱ ተአምራት አይደለም፣ ቤዛነት ነው። ተአምራት ከሆነ ህመም የሌለው ተውኔት ነው። ህመም የሌለው አርአያነት ብቻ ነው። የጌታችን የኢየሱስ ክርስቶስ ሞቱ ግን በርግጥም መቁሰል፣ በርግጥም መታመም፣ በርግጥም መሰቃየት ያለበት ምትክነት ነው። የሚደንቅ ነው። እግዚአብሔር ይመስገን። አዎ ብዙ ተአምራቶች የነፍስን መዳን መፈጸም አይችሉም፣ አይችሉም። ዛሬ ክርስቲያኖች ሊያከብሩ የሚገባው ተአምራትን አይደለም፣ ሊያከብሩ የሚገባው የክርስቶስን ቤዛነት ነው። ተአምራት ብቸኛ የእግዚአብሔር የመገለጫው መንገድ አይደለም። ተአምራት ከክፉም አለ። እንደውም በመጨረሻው ዘመን በኢየሱስ ክርስቶስ ስም ጭምር ተአምራት ይከናወናል። ጌታ ነው የነገረን ይህንን፣ በስሜ ብሏል። ስለዚህ ተአምራት እግዚአብሔር የሚመጣበት ብቸኛውና ቀጥተኛው መንገድ አይደለም፣ አይደለም። ቤዛ ግን አንድ ነው፣ መስዋዕቱ ግን አንድ ነው። በዘመናት ሁሉ በክርስቶስ ስም የመጡ ተአምራት ያደረጉ አሉ። ዓላማቸው በስሙ ለመንገስ ነው። እውነተኛው ክርስቶስ ግን ዓላማው ለመሞት ነበር። እሱ በዙፋን ናፍቆት አልመጣም። እሱ ለኛ ለመሞት ሲል ነው የመጣው። ስለዚህ እስራኤል ልጆች ከግብጽ ባርነት የወጡት በአስር ተአምራት ወይም በአስራ አንዱ ተአምራት አይደለም፣ በአንድ በግ መስዋዕትነት ነው። መላው ዓለም ሜዳ ነው፣ በአንዱ በግ በክርስቶስ መስዋዕትነት ነው። እግዚአብሔር ይመስገን። ታዲያ ከግብጽ ምድር የወጡ የእስራኤል ልጆች በኤርትራ ባህር ዳርቻ ላይ ደረሱ። የኤርትራ ባህር ትልቅ ባህር ነው። ከኋላ ፈርዖንና ሰራዊት ይገሰግሳል፣ ከፊት ደግሞ የኤርትራ ባህር ተንጣሏል። ያ መንገደኛ እግረኛ እንጂ መርከበኛ አይደለም። ወደ ኋላ ተመልሶ ለመዋጋትም በእጁ በትር እንጂ መሳሪያ አልነበረው። ስለዚህ ወደ ኋላ ማሸነፍ ወደፊትም ማሸነፍ የማይችል ነው። እግዚአብሔር ግን ከኋላም ከፊትም ጋረደው።
እግዚአብሔር ይመስገን ከኋላ የሚገሰግስብን ጠላት ቢኖር ከፊት የሚገዳደረን ባህር ቢኖር እግዚአብሔር በዙሪያችን ነው በዚህ ጊዜ እግዚአብሔር ለሙሴ አንድ ትእዛዝ ነው የሰጠው በትሩን አንስቶ ባህርን እንዲመታው ልብ አድርጉ ባህርን አይደለም የግቢ ውሃን በበትር ብትመቱት በትሩ ይንሳፈፋል እንጂ ውሃውን አይከፍለው በእግዚአብሔር ስም ግን በትር ቀይ ባህርን ይከፍላል በእጃችሁ ያለው ትልቁ ምንድን ነው አይደለም የሚለው እግዚአብሔር በእጃችሁ ያለው ትንሹ እግዚአብሔር ይሰራበታል የናንተ ትልቅ ትልቅ አደርገው በእናንተ ትንሽ ግን እግዚአብሔር መስራት ይችላል እግዚአብሔር በእኛ ለመስራት የሚመቸው ስናንስለት ነው እግዚአብሔር በእኛ ለመስራት የሚመቸው ድካማችንን ያለንን ትንሽ ነገር ስናምንለት ነው ሙሴ ባህሩን ከፈለ ልብ አድርጉ ቀይ ባህር በቀኝና በግራ እንደ ተራራ ነው የቆመው ያ ህዝብ ሙሴ ከፊት ሲቀድም ተባበረው ልብ አድርጉ በእምነት ካልሆነ በስተቀር ይሄ መንገድ የሞት ሸለቆ ነው ሙሴን ከልባቸው ተከትለውታል ቀይ ባህር ውስጥ ግቡ ሲላቸው በውሃ ግድግዳ መካከል በነጻነት አልፈዋል ሙሴን እስራኤል ልጆች እንደተባበሩ እኛም ዛሬ ጌታችንን መተባበር ይገባናል በስጋ ከባድ የሆኑ ነገሮችን ግን እሱ እረፉ የሚለንን ነገር በደስታ ማለፍ ይገባናል የእስራኤል ልጆች ሙሴን በፍጹም ልባቸው በሕይወት መስዋዕትነት የተከተሉት በቀይ ባህር ውስጥ ሲገቡ የአንድን ባህር ልብ ለማግኘት አንዳንድ ጊዜ እስከ 500 ሜትር አንዳንድ ጊዜ እስከ 1000 ሜትር መጥለቅ ያስፈልጋል ስለዚህ የእስራኤል ልጆች ፍጹም ወደ መቃብር ነው የወረዱት ለምን ሙሴ ክርስቶስን ወክሏል ክርስቶስን አሁን ማመን ይገባቸዋል ክርስቶስን ሲያምኑ ደግሞ በተግባራዊ ሥርዓት መተባበር ይገባቸዋል እሱ ምንድነው ጥምቀት ነው እንዴት የሚደንቅ ነገር ነው ጥምቀት ከክርስቶስ ሞትና ትንሳኤ ጋር ምን ማለት ነው መተባበር ነው ጥምቀት ከውሃና ከመንፈስ መወለድ ነው ወደ ባህሩ ገቡ ይሄ መሞት ነው ከባህሩ ሲወጡ ምንድነው ይሄ መነሳት ነው ውሃው አለ እንደገና ደግሞ ከላይ ምን አለ ደመናው አለ ደመናው መንፈስ ቅዱስ ነው ውሃው ጥምቀት ነው ከውሃና ከመንፈስ ተወለዱ ለምን በምድረ በዳ ያለውን መና ለመብላት ግድ መጠመቅ ነበረባቸው ዛሬም በአዲሱ ኪዳን የጌታን ስጋና ደም ለመብላት ግድ መጠመቅ ያስፈልጋል ጥምቀት ወደ መንፈሳዊ ሥርዓት ወደ አዲስ ኪዳን ሥርዓቶች የምንገባበት በሩ ነው ወደ ቤተ ክርስቲያን የምንገባበት በሩ ነው እንዴት የሚደንቅ ነገር ነው ሁሉም ሙሴን ይተባበሩ ዘንድ በደመናና በባህር ተጠመቁ በባህር ብቻ አይደለም በደመና በመንፈስ ቅዱስና በውሃ መጠመቅ ሁሉም ያን መንፈሳዊ መብል በሉ ያ መንፈሳዊ መብል በምድረ በዳ ላይ የወረደው ምንድነው መናው ነው ልብ አድርጉ ጥምቀቱ ሙሴም መናው ማንን ያመለክታሉ ኢየሱስ ክርስቶስን ያመለክታሉ ሁሉም ያን መንፈሳዊ መጠጥ ጠጡ ይከተላቸው ከነበረው ከመንፈሳዊ አለት ጠጥተዋልና ያ አለት ልብ አድርጉ ያንን አለት አስቡት አንድ ሚሊዮን ሰራዊትን በቀን ውስጥ ከነንስሶቻቸው የሚያረካ ነው ያ አለት
يا عالد قومو سالة قومو يمنات التاچونو سيقوازو دقمو منغدا اتشو رأي قدمو يمي كتلا اتشونو بقومو بات سفرا هلو لمت اتات بات زغاجو بات سفرا هلو يانن عالد اغنو دنبرا زابير مسكن عالد انيا يمنات او تكلو ايه عالد اغنو تقواجنو سلزي إسرائيل لجوش تقواج كنبرو يكتلاتشو كنبرو عالتنا يتطوت يا عالت كريستوس نبرا انجيت هار رجي لقلس الله شو قلنو تشي عند ميلين هزبن يميات التاوها انجيت اندمي فندان انجيت النقلتو انجيت النقلتو هلون يا ركا يمي كتلو عالت سو كريستوس نو بزو زمن يا عالت تكتلو عالت بكبرو بلبت بوتا يمينورنو عالت بكبرو دركنو هينيو عالت جن ميدم عالتنو هينيو عالت ميكورس عالتنو هينيو عالت ميكتل عالتنو كالت يسألنو كرستوس حي عالجيتا لنكتلو سيقبان يميكتلنو ليعركان ميكتلن عالت السوبيتشانو ليعركان ياسفل لغنال كم من ناسفل لغو بلاي جن ميكتلن عالت يهالتنو زيابير مسكن سلزي عالت بزهو القوهايا قطر عصرهان دي جمرو موسي ام الجنزر قطو دنگايون ولت قزي ببترو متاو بزم وعوتا ማህበሩም ከብቶቻቸውም ጠጡ እግዚአብሔርም ሙሴንና አሮንን በእስራኤል ልጆች ፊት ተቀድሱኝ ዘንድ በእኔ አላመናችሁምና ስለዚህ ወደ ሰጠዋችሁ ምድር ይህንን ጉባኤ ይዛችሁ አትገቡም አላቸው የሚደንቅ ነገር ነው የእስራኤል ልጆች ውሃ በፈለጉ ጊዜ እግዚአብሔር ለሙሴ አለቱን አንድ ጊዜ መታዋለው አለቱ ተደጋግሞ ቢመታም በውስጡ ምን የለው ውሃ የለው ስለዚህ አሁን የጉልበት ጉዳይ አይደለም የመቻል ጉዳይ አይደለም እዚህ ጋር ያለው የታምራት ጉዳይ ነው ያ አለት ክርስቶስ ነው ተብሏል ስለዚህም ተምሳሌቱን ተጠንቅቆ መንካት አለበት ሙሴ አንድ ጊዜ አለቱን መምታት አለበት የዚያን ጊዜ ውሃ ምን ይላል ይፈልቃል ይሄ ክርስቶስ አንድ ጊዜ ለመሞት ምሳሌ ነው ሙሴ አለቱን ስንት ጊዜ መታው ሁለት ጊዜ መታው ይሄ ሁለት ጊዜ መሞትን የሚያሳይ ነው ተምሳሌቱን አፍርሷልና ወደ ተስፋይቱ ምድር አትገባም ተባለ ጥምቀት ለምን አንድ ጊዜ ሆነ ይመስላችኋል ጥምቀት የክርስቶስን ሞትና ትንሳኤ ማሳያ ነው ጌታ የሞተው አንድ ጊዜ ነው ይሄ ተምሳሌት ነው ይሄንን ተምሳሌት ማፍረስ ያስጠይቃል ሙሴ ተምሳሌቱን በማፍረሱ በእግዚአብሔር ማስተማሪያ ላይ ስላመጸ ሁለት ጊዜ በመምጣቱ የተስፋይቱን ምድር አትወርስም ተብሏል ስለዚህ ጥምቀት አንድ ጊዜ ለመፈጸሙ መጠንቀቅ ያስፈልጋል በጣም ጠንቃቃ መሆን ያስፈልጋል ወገኖቼ ለምን ስንል የኛ ጉዳይ አይደለም ይሄ ጉዳይ የእግዚአብሔር ጉዳይ ነው ለምን ስንል የክርስቶስን ሞትና ትንሳኤ ማብራሪያ ነው ይሄ ነገር የክርስትናው እንብርት ነው ይሄ ነገር የክርስትናው ምንድነው ማይከል ነው ህጉን سنመለከተው በትር አለት ላይ ሲያር የሚሰበረው ማን ነው? በትሩ ነው። አሁን ግን ህግ ተለዋወጠ። የሚሰበረው ሰባሪ ሆነ። የሚሰብረው ተሰባሪ ሆነ። ጌታ መግደል ሲችል መሞቱን የሚያሳይ ነው። ኃያሉ ጌታ በደካሞች ተመታ። ኃያሉ ጌታ በሟቾች ሞተ። በርግጥም ያለት የሚከተለን አለት ነው። የሚከተለን ምን ይያለ ነው ላርካቹ ይያለ
የሚከተለን አለት ነው ብርታት የሱ ነው ግን ብርታቱን ሰውሯል አቅም የሱ ነው ደካማ እንዲሰቅለው ፈቅዷል ክብር ለሰሙ ይሁን አሜን ሳይችሉ አልችልም ማለት ትን አይደለም እየቻሉ አልችልም ማለት ግን ክርስቶስን መምሰል ነው እግዚአብሔር ይመስገን ሌላውንም በብሉይ ኪዳን ውስጥ የምናገኘው ምሳሌ የነሐሱ እባብ ነው የነሐሱ እባብ የእስራኤል ልጆች በምድረ በዳ ላይ በእግዚአብሔርና በሙሴ አጉረመረሙ ሰው በእግዚአብሔር ላይ ካጉረመረመ አገልጋዩ መደረው አይቀርም ምክንያቱም የእስራኤል ልጆች በእግዚአብሔርና በሙሴ ላይ ነው ለዘመናት ሲያንጎራጉሩ ይኖረው ዛሬም ሰው እግዚአብሔርን መከተል ሲያቀተው አገልጋይ ላይ ነው እጁን የሚጠቁመው ስለዚህ ሰው የህይወት ድካሙን በእግዚአብሔርና በአገልጋይ ሊያላክክ ይፈልጋል እስራኤል ልጆች በእግዚአብሔርና በሙሴ ላይ አጉረመረሙ እግዚአብሔር ማጉረምረምን አይወድም ምክንያቱም ማጉረምረም ይግባኝ መጠየቅ ነው አንድ ሰው ክፍለ ከተማ ሄዶ ሲያጉረመርም ምንድነው የሚባለው ከዛ በቀጥሎ ያለው እ መዘጋጃ ቤት ነው የምንለው እሺ መስተዳድር ነው የምንለው እዛ ሄዳለው ማለት እኮ ነው ማጉረምረም ይግባኝ መጠየቅ ነው እግዚአብሔር የበላይ የለበትም ይግባኝ አይጠየቅበትም የመጨረሻው ዳኝነት የክብር ጠረፍ ነው እግዚአብሔር ማጉረምረምን አይወድም ለምን ዳኝነቱ ይግባኝ ክብሩ ከፍታ የለበትም ስለዚህ እግዚአብሔር በምድረ በዳ ላይ ነዘር የሚባል እባብ ሰደደባቸው ከእስራኤል ልጆች ብዙዎቹ ረገፉ የእስራኤል ደግነቱ ደግሞ ምንድነው ምን እንዳደረጉ ያቃሉ ስለዚህ ወደ ሙሴ መጡና ለምንልን አሉት ጸልይልን ሙሴ አንተንም እግዚአብሔርንም በድለናል ሙሴ ወደ እግዚአብሔር ለመነ ጌታ ርሩ ነው ወገኖቼ አንድ ርምጃ ወደ እሱ ስንመጣ ሁለት ርምጃ ወደኛ ይመጣል ስለዚህም እግዚአብሔር አለው የነሐስ እባብ ስራና በአላማ ላይ ስቀለው ከፋርገ ስቀለው አላማ ማለት የሰንደቅ ዓላማ የሚሰቀልበት ከፋርገ ስቀለው እያጣጣሪ ያለ በሽተኛ ወደ ሞት እያዘገመ ያለም የተነደፈ ሰው የሚጠበቅበት አንድ ነገር ብቻ ነው እንደምንም ብሎ ከሰፈሩ ሆኖ ካለበት ሆኖ እንደምንም ብሎ አይኑን ገልጦ የነሐሱን እባብ ካየ በህይወት ይኖራል ይሄ ማየት እምነት ነው እምነት ትርጉሙ የማይታየውን ማየት ነው ሙሴ የነሐሱን እባብ ሰራ ባላማ ላይ ሰቀለ እባብ የነደፈችው ሁሉ የነሐሱን እባብ ባየ ጊዜ ዳነ እግዚአብሔር ይመስገን ልብ አድርጉ የነደፋቸው እባብ የአዳም ምሳሌ የነሐሱ እባብ የክርስቶስ ምሳሌ ነው ይሄን ጌታ ነው ያለው በዮሐንስ ወንጌል በምዕራፍ 3 ቁጥር 14 ጀምሮ የነሐሱ እባብ የክርስቶስ ምሳሌ ነው የነደፋቸው እባብ ቢሰቀል ኖሮ በቀል ነበረ ያልነደፋቸው በመሰቀሉ ግን ቤዛ ሆነ እግዚአብሔር ይመስገን በአዳም ሞት አልዳንም አዳም ቢሞት በቀል ነው ንጹህ ጌታ በመሞቱ ግን ቤዛ ነው ግልጽ ነው የምናገረው ልብ አድርጉ የነሐሱ እባብ መልኩም ቅርጹም መጠኑም የነደፋቸውን እባብ ነው የሚመስለው አንድ ነገር ብቻ የለውም ውስጡ ገዳይ የለውም መርዝ የለውም
ኢየሱስ ስትመለከቱ ፍጹም ሰው ነው ግን በውስጡ መርዝ ኃጢአት የለበትም በአዳም የተገኘ መርዝ ክፋት የለበትም ንጹህ ነው የናሱን ባብ በማየት ብቻ በህይወት ይኖራሉ በክርስቶስ በማመን ህይወት ይገኛል የናሱ ባብ የሚጠይቀው መስፈርት ቀላል ነው የእስራኤል ልጆች የሚኖሩት በድንኳን ውስጥ ነው በመድረ በዳ ስለዚህ ድንኳኑ እንደጃፍም ቢሆን ትንሽ ገለጥ አድርገው የናሱን ባብ ካዩ ይድናሉ ልብ አድርጉ ዛሬ ኢየሩሳሌም በመሄድ ቢሆን ኖሮ ምን ድነው ቪዛውም አይገኝ መጀመሪያ በሁለተኛ ደረጃ አቅመ ደካማው ገንዘብ የሌለው ምን ይሆን ነበር ባልጋ ያለው የሚሄደው ባለ ጠጋው ደሃው እንዲድንበት ሆኖ ባላማ ላይ ተሰቀለ መስፈርቱ እምነት ብቻ ነው እግዚአብሔር ይመስገን በዮሐንስ ወንጌል በምዕራፍ 3 ቁጥር 14 ላይ ራሱ ጌታችን ምን አለ ሙሴም በመድረ በዳ አባብን እንደሰቀለ እንዲሁ በርሱም ያምን ሁሉ የዘላለም ህይወት እንዲኖረው እንጂ እንዳይጠፋ የሰው ልጅ ሊሰቀል ይገባዋል ጌታችን ኢየሱስ ክርስቶስ መስቀል ላይ የሞተበት ዓላማው እንድንድን ነው እንድንጠፋ ከሆነ በዙፋን መፍረድ ነው የሚችለው ለማጥፋት ቢሆን ኖሮ ከሰማይ ሰማያት መውረድ ከመቤታችን ከድንግል ማርያም መወለድ አስፈልገውም ነበር ለማጥፋት ዙፋን በቂ ነው በረት ያስወለደው መስቀል ላይ ያዋለው ማዳን ነው ከፍርድ ይልቅ ማዳን ዋጋ ያስከፍላል ከፍርድ ይልቅ ማዳን ዋጋ ያስከፍላል ስለዚህ ቀጥሎ ምን አለ በርሱም ያምን ሁሉ በማን በክርስቶስ በርሱም ያምን ሁሉ ልብ አድርጉ በተሰቀለው ጌታ በቤዛነቱ በመስዋዕትነቱ የሚያምን ሁሉ የዘላለም ህይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና እንዴትኛው እንዲሁ እንደላኛው እንደናሱ ባብ እንዲሁ ምን ማለት ነው ሞቶ ያድን ዘንድ እቺን እንዲሁ እኛ ምን ረዳት በነጻብ የምትልቃል ነው እንዲሁ እንደላኛው እንደናሱ ባብ ከፍ ብሎ እንደተሰቀለው በተሰቀለው ጌታ በማመን ይድኑ ዘንድ እግዚአብሔር ዓለሙን አፈቀረ እግዚአብሔር ፍቅር የወልድ ቤዛነት የሚጠቅመን ስናምን ነው ስለዚህ የናሱ እባብ የጌታችንን መስዋዕትነት የሚያመለክት ነው ይሄ በብሉይ ኪዳን ዘመን ነው የተነገረው ኢየሱስ ክርስቶስ አሁንም ከመምጣቱ በፊት ህዝቡን ያሰናዳው በህግ ነው ቀጥሎም እናየው ይሄንን ነው በተስፋየን እንደገና በመናየን በምሳሌ ያየን አሁን ደግሞ በህግ ህግ ምንድነው ህግ ትእዛዝ ሲባል እንሰማለን አይደል ህግ ማለት ያታድርግ መመሪያ ነው አትስረቅ ህግ ነው ትእዛዝ ደግሞ ያድርግ መመሪያ ነው ስጡ ማለት ትእዛዝ ነው ስለዚህ ህግና ትእዛዝ አሉታዊና አወንታዊ ቅድስና ናቸው ህግና ትእዛዝ አሉታዊና አወንታዊ ምንድናቸው ቅድስና ናቸው እግዚአብሔር አምላክ በሙሴ ዘመን ህግ ሰጥቷል እግዚአብሔር አምላክ በሙሴ ዘመን ምን ሰጥቷል? ህግ ሰጥቷል። በርግጥ ሙሴ የመጀመሪያው ህግ ተቀባይ አይደለም። የመጀመሪያው የህግ ኪዳን ተቀባይ ማን ነው? አዳም ነው። ከአዳም በኋላ በሙሴ ዘመን እግዚአብሔር እንደገና ህግን ሰጠ። ልብ አድርጉ። ይሄ እግዚአብሔር በገነት ያልተፈጸመ ህግ
شوهن عميكي لايب قلبش تبلا بترقمش مدير لاي يفتس امار برونا ويسدتو هيك زيابي اسمع انت تعمر دكام ولا سب يسون دكام انت تاوكو اللي تبالي اللي تك زيابي هير باند هجيال تامنن سو باسر هجي تامن البرونا وي دوم يا موسيق باچرو سنتك سو اسر نو زرزرو گراند فينو بالنياو زمن يشما قليوش وقم يبال جمرو بات من دنو بكت تاكا قوغارا كتفات تتن النافر سوالن سلزي بلو عريقا ننتار بلو ليو ليو سراتنا وق جمرو بات باندشي قلي ولتشي وق كبارنو يبلات شو يانكاتال ولا ولا يقرساتال لزي مالهون اللات شو حلون اللات شو جيتاك فريساويان غارا يغاچ ينبرو بزي مكنياتنو بوغاچو مكنياتنو يا وگ يقوي سيمتا يغزابيرن حق متكات جمر يا وگ يقوي سيمتا يقوي سيمتا كغزابير حق بلاي مكبر جمر ايه بچا ايدلم يهگون مسرتاوي ترگوم افالسه هجن سنترقوم ويم يهجن من الناس النزر الزر كاكزيابير زلالما ويها السابتا نستن كالهون كبارنو هجن بچاد اللم مسعف كدوسن باتك علي لمردات كاكزيابير زلالما ويها السابتا نستن كالترقومن يتبوچا قطك سوچ نفاك اننجي هاي ما نوتنا يمسردو زاري يتبوچك يتزنت تلتكسنو اگر ابلا شوف بتبوچكو تقصوي زاري حيمانوت يمسرتال دكتريني واقران مصحف قدوس بتقص ايدني ياندن تقص ترغوم لماوق انكو مولو مراف كذا الفو دغو مولو كفلون كذا بوحالا ملاو مصحف قدوس مايت ياسفلكال سلازي اغزيابير حقوني ستبت مسرطاوي عالم من دنو اهنين كالا غنين وغنو اتشي كريستوسنا نقبلم يسرائيل لجوش كريستوسن يالتقبلو بات مكنياتو اغزيابير بحقولا ينبرون زلال ماوي حاسا سلال تردونو يهقون ترقو مالما وق بكت تاكا كريستوس غيا قاتشان حقو كريستوس اللي تكاو دا عالم القبا كريستوس اللي عبر الراغنو دا عالم قبطوال يهقون تككلن ياترقو مال تردوم سلزي مدارشا ومدرشا درقوت حقو مدارشا نبرا مدارشاون مدرشا درقوت زاريم قوم بلن يهجون مسارتاوي ترقوم مردات ياسفل لغال يهجون مسارتاوي ترقوم على مردات وده كريستوس اندان ندرس اونتن اندن قوم يرغنال هذا رغنال السيسنا يقو اندان نقرو چنني يمجمّر يا هجو كتسفاو بوالا متوال هجو كتسفاو بوالا متوال رومي عرات كتر عصاصو ستلاي يعلم موراشن ديهون لابراهام النالي زرو يتسطو يتسفا قال بامنات صدقنا ونجي بهج هيدا اللم كهج يهونو تس وراش وشك هونو امنات كنتو هونو عال يتسطو يتسفاهم قال تشرو عال لبار رقو حقو بموسي زمن يتسطو تسفاو قنه بنا ابراهام زمن يتسطو بنا ابراهام زمن يتسطو سلازيم كتسفاو ناك هقو بزمن ميقدمو مانو تسفاو نو اكزيابير املاك تسفان يسطو بزر عزب يبارك عالو بلونو بس يتي تزرم عالم يدن عالو بلونو كسي تسفاو على هقن سيامتا فيتن يون تسفا شرونو دي عيدلم فيتن يون لما برا راتنو
سلازي هجو يا كريستوس ما براريا يتسفاو ما براريا نو هجو كاكزيابير آف بموت آتو تسفاو نايكاوم هجو كاكزيابير آف بموت آتو ككريستوس غارا أكارننم تاريا مدان بهج كالوني هجو تكمل لهم كتر عصر عمستن جلال هجو مكسفتن يادر قال لنا من مالتنو يمن كتابت هجاوي مكنياتنو نگر جن هجو بالي اللبت متلالي في اللم هجو كالي اللا انكوان كتاعتو ستتم اللم مكنياتهم كهجو بفيد من سلالي اللا هاتيات سلالي اللا هاتيات سلالي اللا سلازي هجو عند تقبار اللو هاتيات هاتيات مهون ياسر الدال يهاتيات مقلشانو هي بتشاد اللم مكسفتن يا درقال يمك كتاتم دقمو انكسنو هجو كتسفاو على كمتا تسفاوني ياسر اللنج تسفاوني عشرم يا تسفا مانو يسوس كريستوسنو سلازي هجو يمان ناقل غينو يكرسوس عقل غينو إسرائيل جو تشال تردوتي هننو ولتن يام هقو لإسرائيل بيتشات سطول كريستوس غني لعالم هلو لعالم هلو اكزيابير مدانن بهقو كادر رغ إسرائيل يدن هلو ملو عالم يتفال اكزيابير كوننين بهقو كادر رغ إسرائيل يموت هلو للو عالم يدنان لبادرغو يسوس كريستوس يمتاو يموسيق بمشارو لمتاو طفات هذا اللهم بعد دام لمتاو طفاتنا سلزي ملاو عالم هاتياتن يهونو بموسيق عيد اللهم بمانو بعد دام هاتياتنا سلزي ملاو عالم باند بشتا تيزوالا عدام بميبال بشتا انت ابسو بميبال بشتا سلازي مدهاني توان دي هونال وررشين سي كستان دي مرهي تالي ميستو يا لاتيات وررشين عالم اللو ورسو عند مدهاني تكرسوس ستوال زيابير مسكة دي وقنو اتشي عندو يا عدام هاتيات نو عالم اللي بكلو عندو يا كرسوس تريك عالمون بيادن لمندر من ناكورفو كا عدام هاتيات يا كرسوس تريكي بلتال زيابير مسكن حواري هنن يابرا لار برومي سوس تاياسم من تجمرو رومي سوس تاياسم من تجمرو اندلال سو ياله قسرا بامنتن دي سرقن قطرا لننا ويسك زيابي هير يايهود بيتشا عملاك نون ياهي زابس دق مو عملاك هايد اللمن عون يتقرزن سلامنت يال تقرزن بامنتن ميا سرق عملاك عند سلهون يا حزاب دغمو عملاكنا ويلال اغزابير يمسغن امين سلازي مدان بهغو بتشا بيون نورو مدان بهغو بيون نورو اسرائيل دينو عالم هايدنم نبرا هغو لاسرائيل تسط كريستوس بالله عالم امين ثلاثهنياو هغو لكريستوس حزبنا ازغاجتوال بغلاتيا سوستا سوست لاي امنتم سايمتا لي قلت لالو امنت تزكتن كهج بتاچ نتطبق نبر اندزي بامنتن صدق زند هج ودا كريستوس ميامتا موغزيتاچن هونوال امنت گن متوالنا كانغدي ودي كموغزيت بتاچ ايدلنم يلال اغزابير يمسگن موغزيت مندنو موغزيت سراتنيا مالت بچ ادلم እናትም ልጁ ለአካለ መጠን እስኪደርስ ድረስ ምንድነው የምትባለው ሞግዚት ነው የምትባለው በፍርድ ቤት በህግ ፊት አንዲት እናት ለአካለ መጠን ላልደረሰ ልጅ ሞግዚት ተብላ ነው የምትጠራው አሳዳጊ ማለት ነው ህጉ ሞግዚት ከሆነ ገና ለመንፈሳዊ አካለ መጠን አልደረሰም ነበር ማለት ነው አልደረሰም ነበር ማለት ነው
هجو موكزيت كهونا يا كريستوس ممتعت يمن فساوي اكالمت ان زمنو يمن فساوي قلمسنا زمنو تزاقتن ان تطبق نبرن ميلو بموكزيت سريع اللهزان بر تزاق توبت يبرو بيس دروق ما يجيبيو تزاق توبت نوار الله بزواترني اللو ይሄንን ውሃ እንዳትነካ ይሄንን እሳት እንዳትነካ ይሄንን እንዳትልስ ይሄን እንዳትቀምስ ነው ልክ ነው በብሉይ ኪዳን ዘመን የሞግዚት ህጎች ነበሩ በድን ከነካርኩስነ ለምጽ ካለበት መግባት አይችልም ፈሳሽ ከገጠመው እንደዚህ ነው የሚሉ ጥቃቅን ህጎች ነበሩ ጥቃቅን ህጎች ነበሩ ጌታ እነኚህን ህጎች አንድ ባንድ ከዛሬ ጀምሮ በድን መንካት ይቻላል አላለም ዛሬ በድን እየሳምን ነው የምንሰናበተው በዛ ዘመን በድን የነካ ሰባት ቀን ከመንደር ይወጣል ለምጽ ያለበት ዛሬ የቆዳ በሽተኛን የሚመለከተን ጉዳይ አይደለም የሃይማኖት ጉዳይ አይደለም ይሄ የዛ ታች ያለው አኪም ቤት የሱ ጉዳይ ነው ለምጽ ያለበት ከዛሬ ጀምሮ አይከለከልም አላለም ጌታ ለምን በሞግዚት ስር ያለ ህፃን ከዛሬ ጀምሮ ሰዓት መንካት የሚለውቅ ተሽሯል ይባላል እንዴ ከዛሬ ጀምሮ ውሃ መንካት አይባልም መቼ እንደተሻረ ልጁ ማያቀው ሞግዚቷ ማታቀውም የሚሽረው ማደግ ነው ጌታ ሲመጣ ለመንፈሳዊ አካለ መጠን ደረሰ ስለ ሰማይ መወራት ሰማይ ተከፈተ ተባለ እግዚአብሔር አብታየ ድምጹ ተሰማ መንፈስ ቅዱስ በአምሳ ለርግ ወረደ ወልድ ደግሞ ስጋ ለብሶ እኛ እንድናየው ተጨንቆ ስጋ ለብሶ የኛ አይን እንዲያየው በዮርዳኖስ መካከል ተገኘ ትልልቅ ትምህርት ተጀመረ ስለዚህ ትንንሽ በድንጋ ምን እንሰራለን ማደግ ሻረው እግዚአብሔር ይመስገን አሜን ለካ የክርስቶስ መምጣት የክርስቶስ ሰው መሆን የኛ የመንፈሳዊ ጉልምስና ዘመን ነው የኛ ለመንፈሳዊ አካለ መጠን የደረስንበት ዘመን ነው ለዚህ ነው ዛሬ ስለ ጥቃቅን ነገሮች ይሄንን በበሉ ይሄን በሉ የማይባለው ለዚህ ነው ስለ መብል ማናወራው ለዚህ ነው በተፈጥሮ ስላሉ ነገሮች የማናወራው ለዚህ ነው ምክንያቱም የትንንሽ ርዕስ ነው ወገኖቼ ትንንሽ ርዕስ ነው ነኚህ ነገሮች በማደግ የሚሻሩ ናቸው በትምርትም የሚሻሩ አይደሉ በትምርትም የሚሻሩ አይደሉ ትምርት ነው የሚያዳግላቸው እንደው በማደግ ነው የሚሻሩት በማደግ ነው የሚሻሩት ሴትነት ወንድነት በብሉይ ኪዳን ዘመን ብዙ ጥያቄዎች ነበሩት ማደግ ነው ይሻረው ይሄንን ማደግ ነው ይሻረው ይሄንን ብንሟገተበት ላይ ሆን ይችላል ማደግ ግን ይሽረዋል እግዚአብሔር እንኳ በማደግ ይሻራቸው ነገሮች አሉ። ስለዚህ በሙግት አንሽረው ማደግ የሚሽራቸው ነገሮች አሉ። ህጉ ለክርስቶስ ህዝብን አዘጋጅቷል ቢሆንም ጠቅሟል ወገኖች ጠቅሟል ህዝቡን ይዟል እስከ ክርስቶስ አድርሷል ግን እንደዛ ላስጨናቂው ነገር የተገዛ ህዝብ ላሳራፊው ነገር መገዛት አልቻለም ክርስቶስን ሰቀለው አይገርምም ወገኖቼ ሰው ለሚያስጨንቀው ታምኖ የሚያሳርፈው ጋር ቀኝ ኋላ ዙር ሲል እግዚአብሔር ይርዳ አሜን እኛና እስራኤል አንድ ነን አይደለም እንለው ልክ እኮ ነው በብዙ ነገር አንድ ነን በብዙ ነገር አንድ ነን ወገኖቼ አራተኛ ህጉ የኃጢያትን ምንነት አሳውቋል ህጉ የኃጢያትን ምንነት አሳውቋል ሮሜ 3:19 ላይ አፍም ሁሉ ይዘጋ ዘንድ ዓለምም ሁሉ ከእግዚአብሔር ፍርድ በታች ይሆን ዘንድ ህግ የሚናገረው ሁሉ ከህግ በታች ላሉት እንዲናገር እናውቃለን እግዚአብሔር ለምንድን ነው እጅን በአፍ ላይ ማስጫን የፈለገው አንደበትን የፈጠረ እግዚአብሔር ሰውን ዱዳ ለማድረግ ለምን እንደነ የፈለገው
ሰው እጁን በአፉ ላይ ካልጫነ ክርስቶስ ያስፈልገኛል ብሎ ያምናል። እጁን በአፉ ላይ የሚጭነው በምንድን ነው? ህግ ይሰጠውና ያንን መፈጸም ሲያቀተው መዳን ባንተ ነው ይላል። ስለዚህ እግዚአብሔር ሰው ልኩን እንዲያውቅ 1500 ዘመን የህግን ሥርዓት አሰፈነ። ልኩን ሰው ለማወቅ 1500 ዓመት ነው የፈጀበት። ሰው ቶሎ በራሱ ተስፋ አይቆርጥም። ሰው ቶሎ አልችልም አይልም። ሰው ቶሎ ለእግዚአብሔር ጸጋ እጅ አይሰጥም ወገኖቼ። አፍም ሁሉ ይዘጋ ዘንድ ዓለምም ሁሉ ከእግዚአብሔር ፍርድ በታች ይሆን ዘንድ ህግ የሚናገረው ሁሉ ከህግ በታች ላሉት እንዲናገር እናውቃለን። ከህግ በታች ማለት ምን ማለት ነው? ሁለት ትርጉም ነው ያለው። የመጀመሪያ ህጉን መፈጸም አለመቻል፣ ሁለተኛ በህግ ተጠያቂነት ፍርድ ስር መዋል ነው። ስለዚህ ህጉ አፍ ያለው ህጉ የሚናገረው ከምን በታች ላሉት ነው? ከህግ በታች ላሉት ነው። አንድ ለኃጢአተኞች፣ ሁለተኛ በፍርድ ውስጥ ላሉ ነው። አዎ ህጉ አፍ አለው። ህጉ አፍ ያለው ሁልጊዜም ኃጢአት ባለበት ነው። አንድ ምሳሌ ልስጣችሁ። ህግ አለ። አሁን ህግ ግን ያለ እስከማይመስል ድረስ ጸጥ ብሏል። አንድ ሌባ ንብረት ሰርቆ ቢሮጥ ሰው መጮህ ይጀምራል። ፖሊስ መከታተል ይጀምራል። አቃቢ ህግ መዝገብ ያሰናዳል። ጸጥ ያለው ህግ ድምፅ ያለው ምን ባለበት ነው? ኃጢአት ባለበት ነው። ለምን? የህግ ባህሪው ድምፁ የሚሰማው በጽድቅ ስፍራ አይደለም፣ በኃጢአት ስፍራ ነው። በሌላ አነጋገር ህጉ በዓለም ላይ ያለውም ህግም ቢሆን ስለሰረቃችሁ ይቀጣችኋል እንጂ ስላልሰረቃችሁ አይሸልማችሁም። ባህሪው አይደለም። ይሄ ሁሉ ዓመት ባለመስረቅ ተብሎ ሰው አይሸለምም። በመስረቁ ግን ይቀጣል። አንድ ቀን አያልፈውም። ስለዚህ ህጉ አፍ ያለው ምን ባለበት ነው? ስህተት ባለበት ነው። ቃሉ ነው የሚለው። ህጉ የሚናገረው ከህግ በታች ላሉት ነው። ይህም ይላል የህግን ስራ በመስራት ስጋ የለበሰ ሁሉ በእርሱ ፊት ስለማይጸድቅ ነው። በማን ፊት? በህጉ ፊት። ስጋ የለበሰ ሁሉ ህጉ ከሰው ልጆች የሐሳብ የቃልና የተግባር ቅድስናን ይጠይቃል። ሰው እንደምንም ብሎ ከመናገርና ከመስራት ቢታቀም ከማሰብ ግን አይነጻም። ስለዚህ በህግ ፊት መጽደቅ የማይቻል ነው፣ የማይቻል ነው። ታዲያ ህጉ አገልግሎት የለውም? ቀጥሎ እንደዚህ ይላል፣ ኃጢአት በህግ ይታወቃልና። አትስረቅ የሚል ህግ መኖሩን በመኖሩ መስረቅ ኃጢአት መሆኑን አውቀናል። አሁን ግን ይላል በህግና በነቢያት የተመሰከረለት የእግዚአብሔር ጽድቅ ያለ ህግ ተገልጧል። የእግዚአብሔር ጽድቅ ማን ነው? ክርስቶስ ነው። በህግና በምን? በነቢያት የተመሰከረለት። ስለዚህ ህጉ የማን ምስክር ነው? የክርስቶስ ምስክር ነው። እርሱም ለሚያምኑ ሁሉ የሆነ በክርስቶስ ኢየሱስ በማመን የሚገኝ የእግዚአብሔር ጽድቅ ነው። ልዩነት የለምና ሁሉ ኃጢአትን ሰርተዋልና የእግዚአብሔርም ክብር ጎድሏቸዋል። ይሄ ብቻ አይደለም። አሁንም ህጉ ሰውን በኃጢአቱ ከሶታል። ጻድቅ የለም አንድ ስንኳ ያለው ማን ነው? ህጉ ነው። ህግ ገዢ ነው። ገዢ ሹመኛ ለሾመው ሪፖርት ያደርጋል። ህጉ የመጨረሻውን ሪፖርት ለእግዚአብሔር ሲያቀርብ ጻድቅ የለም አንድስ እንኳ። አንድስ እንኳ አልነበረም እንዴ? አብርሃም ጻድቅ ነው ተብሏል እኮ። ኢዮብ ጻድቅ ነው ተብሏል። ህጉ ያሳልፋቸው ዘንድ ፍጹምነት አልነበራቸውም። ስለዚህ ህጉ የመጨረሻውን ሪፖርት አቀረበ። ጻድቅ የለም አንድስ እንኳ። በጎ ነገርን የሚያደርግ የለም፣ አስተዋይ የለም፣ እግዚአብሔርን የሚፈልግ የለም አለ። እንደዚህ የተፈረደብንን ነው ክርስቶስ ያዳነን። እግዚአብሔር ይመስገን። ህጉ ያለ ርኅራኄ እኛን መንቀፉ የጌታን ርኅራኄና የማዳን ታላቅነት እንድናይ ያደርገናል።
ايه بچاري اللهم هقو مازدك تسنوتان بغلاتيا هولت تاسراس الدستلائي نگر گنسو با يسوس كرسوس با مامن اندي صدق نونج بهق سران دايون او كنس غاني لبس هولو بهق سراس لما اي صدق انيا راسا اچن بهق سراس ايون با كرسطوس امنت ان صدق زند وده با يسوس كرسطوس امنن الالال هقو لمن دنو مازدك يتسانو يازال لنجي يازازنن اندن فسم هاي لاي ستنم سلزي هقو تزاز بچانو لبارك ودي سجارك كامانو ودي دقمو هقو هاي لالبانو هاي لالبا هق كدك كاما سجاقا سيگنا انتفسا منتنا لاغين جيتا متانا يهقن سرا هلو فتسما من فسكدو سلاكا لبارکو یه کریستوس ممتاز خودت در کامو چیله مگزنو آن دنیا در کاما هگو خودت دنیا در کاما اینجا سگا سلزی به من فسک دو سام ما کاین نت بسگاچن هگو سی فسامه خودت تو می دنالو من نمان هگو نا سگا خدا بیرون مسکن گل سلام نگرو به من فسک دو سام ما کاین نت خودت تو می دنالو هج كمشاري دنال سقام كمشاري دنال لبعض الكوزاري هجوم من متك ميتاي اللو من متك ميتاي اللو هجو يهاتي عتن من النفس هو كنال هاتي عت هاتي عت مون من ناقو عونم بهج أما كان ينتنو ايه بتشاير اللي منفس كدوس يوكسال تبلو اللي منفس كدوس يمي يوكسان بهقو مستاوت النت راسات شنن يساينو منفس كدوس يمي يوكسان بهقو مستاوت النت راسات شنن يساينو وده ما تاتب يا كفل ستقابو لتنقر تاقن يالاچو عندن يام الصوت ولتن يوها منفس كدوس بهقو مستاوت هاتي راسات شنن يساينو مان يادين ان يال سنن زكبال تنبركك سجد حاتياتن تنازز بكرستوس دم تاتبي لنا سلز زاري يهجو مستوات بچال لم يالو دمو مال مدانيو مال كاساو مال ايه بچال لم هجو اهونم يسنو مقبار مرهونو مرهونو سلز يهجو سلامان سيناگر نوروال سلا كريستوس سيناگر نوروال اغزابير حقن يسطاو حزبن لكريستوس ممطات لمازگاجت نو مسگانا لاغزابير يهون امين بميقتلو غزي منايو بتنبيت كريستوس انديت اندتگلت نو ابيتو گيتاچن هوي نامسگنحال امين اسرائيل قدوس مدحنيتاچن تنتام با انتن نامسگنحالن سلا ردهن رديت سلا گسكن ماگس سلا بزحلن صگا سلا بزحلن مهرت كله تعلقو سمي يبارك امين مسايي لله املاكاچن بچلوتا كلن ادراغي كلن فصامي متهون نگوساچن هوي نامسگنحالن امين ابيتو گيتا هوي متن سنملس هايلاچن يتادسه تنگیتن سنن اکا اندگن ایه برتن یتا ہوئی یتا تراتر ناچو نامتا تو چلو یاس دفر کن لزی سلا در رس کن کلب نامس اگن حال دمو مدرس آچنم لیو اکلیلو لیو کبرو این من سماون مسمات آچن اللہ کسم ایتا مسگن ایون زیابی رو یانتن دمس اندائی قرق قرن یانتن مادان اندائی قرق قرن یب لب فسها ینب ساسیت سلا در رک کلن بونت እናመሰግናለን አሜን ከመድሃኒቱ እንዳንጣ አላህ ስለረዳህ የታ እግዚአብሔር ሆይ ተመስገን አሜን ጊዜውን ሰዓቱን ሁሉ በመንፈስ ቅዱስ ባርክ አሜን ለመጣው ቃል ለምድሪቱ ሁሉ ፈውስ ይሁን አሜን አንድ ልጅህ በኢየሱስ ክርስቶስ በርሱ ያለ ክብር ጸላንተ ይገባሃል አሜን ከርሱ ጋራ ከመንፈስ ቅዱስም ጋራ ትክክልም ይሁን ዛሬም ዘወትርም ለዘላለም አሜን አሜን